ታዲያ ወጣቱ ከየት ይማራል ላለሁ ምንም የመጣ አዲስ መልክት የለም ትንቢትም የለም መረጃ ነው መረጃ ሰሙ ልጆቹ ተናገሩ የመጡትን መልክቶች እንዴት አዩት ኦርቶዶክስ ለሁለት ትከፈላለች እስልምና ለሁለት ይከፈላል ሲል ሰምቸዋል ምን አገባቸው ችግሩ የኛ ጌታ ተናግሮኛል የራሴ የሆኑትን ለያለው ብሎ ነው ለምሳሌ ወንድማችን ዮናታን የተናገረው ማለት ነው አንዱ አንዱን የማንቋሸሽ አንዱ አንዱን የማሳነስ ሌላው የተነገረበት መልክ ጩፋ የተናገረው ደግሞ በሚቀጥለው አመት ነው ያለው እላሃችን በጣም የበዛ ስለሆነ ነው ምንም ሳይኖረው እንትን ሃይማኖት ውስጥ ብቻ ስላለ እኛ የበላይነን ብሎም ያስባል እነሱ እኛ የሰጠነውን ስንዴ በልተው ነው የሰደቡ መልሰው የትኞቹ ናቸው የእሱ የሆኑት የኦሮሚያው ነው ወይስ የቅዱስ ሲኖዶሱ ነው የመከፋፈል ምን በለው የመብት ጥያቄ የዚህ አካል ሊያደርጋቸው የሚችል ምን ምክንያት አለ ወንጌላያ አገራቸውን እየጠሉ እንዲያድጉ የሚደረጉ ልጆች ናቸው አቡነ ኤርሚያስ ባለፈው በዮናታን ላይ ተናደው ይሄ አራሙቻ ከየትም እየመጣ መጤ አምጥቶ ይደፋብናል እንደ ምናምን አሉ ብቸኛ ከሰማይ የወረደ ሃይማኖት አድርጎ ነው የሚያቀርቡት አሁን ይሄ ከህመም ነው የሚመደበው ከበሽታ ነው የሚመደበው ገዳይ ጠፋ እንጂ ዚ ሟች ብዙ ነው አላ ጤና ይስጥልኝ የተወደዳችሁ ተመልካቾች ይህ ኒቆዲሞስ ሾ ነው አዘጋጅና አቅራቢዋን የትግስት እጅጉ ነኝ በወቅታዊ ጉዳይ ላይ ሰሞኑን የተለያዩ እንግዶችን ወደ እናንተ ማድረስ ጀምር ያለው ዛሬም ይቀጥላለሁ ቆይታችሁን ከኔ ጋር እንድታደርጉ ግብዣ ፉድ ተመልካቾች ዛሬ ደግሞ ይዤላችሁ የመጣወት በልዩ ልዩ ሚዲያዎች የምታውቋቸውን በተለያዩ ጉዳዮች ላይ ሀሳባቸውን በመስጠት የሚታወቁትን ቄስ ግርማ ዘውዴ ነው ይዤላችሁ የመጣወት ከእሳቸው ጋር በማደርገው ቆይታ ለሀገራችን በወቅቱ እየሆነ ያለው ሁኔታ ና የመፍትሄ ሀሳብ የሚሉትን ያስቀምጥሉናል እኛስ ምን አይነት ሀላፊነት አለብን የሚለውንም ደግሞ ያመላክቱናል ብዬ ጠብቃለሁኝ ቄስ እንኳን እንደናመጡ ወደ ፕሮግራሜ እንደገና እንኳን ደናጠብቅሽ ሁለተኛ ጊዜዎት ነው የኒቆዲሞስ ሾው እንግዳ ሆነው ሲመጡ እንግዲህ በድጋሚ በፊት ሞገስ ስላገኘሁኝ እግዚአብሔርን አመሰግናለሁኝ ደስ ይለኛል ስለጋበሽኝ እግዚአብሔር ይባርክሽ ወቅቱ እንግዲህ እንደሚታየው ነው ምን ይባላል እርስ ከኔ ይበለጠ እንደውም በደንብ ያውቁታል ብዬ አስባለሁኝ እና ይህንን ፕሮግራም ለማዘጋጀት ስነሳ ምን አገባቸው ችግሩ የእኛ መፍታት ያለብን ይሉናል የሚልም ሳቤ ይመጣብኛል ግን መጀመሪያ እስኪ ከሱን ጀምር ያገባናል አሁን በወቅቱ እየሆነ ስላለው ሁኔታ ልንነጋገር ይገባናል ብሎ ያስባሉ ቄስ ካገባን ለምንድ ነው ያገባናል ብለን መነሳት ያለብን እንግዲህ ያገባናል በሁለት ምክንያት ብዬ ነው ማምነው እም ለዛ ነው የሚዲያው እንደዚሁ ሲጋብዙኝ የምናገረው አንድ መንፈሳዊ ስራ ስለሆነ መንፈሳዊ ነገር ይመለከተናል መንፈሳዊ ነገር ሲበላሽ እንደ መንፈሳዊያን ሰዎች የተበላሸበትን ቦታ የማረም የመናገር የመጸለይ የመምከር ከእግዚአብሔር ቃል ሲወጣ ይሄ ትክክል አይደለም ማለት ያው የእግዚአብሔር ቃል ሁሌ በስብከት ብቻ አይደለም እና ይህ ፍታዊ የሆኑ ነገሮች ሲከሰቱ ይሄ ፍትሐዊ አይደለም መስመር ለቋል ብሎ እንደ መንፈሳዊ ሰው መናገር ማንም አይክልክልም ወይም ደግሞ ሀላፍነታችን ነው ይመለከተናል በዚህ ምክንያት እንናገራለን በሁለተኛ ደረጃ ደግሞ በጋራ የምንጋራው ጉዳይ ሲኖር ለአንዱ ወገን ብቻ የምትተየ አይደለም ለምሳሌ በጋራ የምንጋራው ሀገር አለን ሀገር የሁላችን ነው ሀገር በሚረበሽበት ጊዜ ሀገር በሚበጠበጥበት ጊዜ ረብሻ ሲኖር ያንቺንም የለተለት ስራና ኑሮ ነው የሚረብሸው እና የሚያውቀው በዚህ ምክንያት ስለሚያገባን ምናልባት ሀሳባችን የሚገዛ ሰው ከተገኘም ተጽዕኖም በመፍጠር ሰዎች እንዲረጋጉ መልካም ነገር እንዲሆን ለምድሪቱ የተሻለ ነገር እንዲሆን ከማሰብ አንጻር ነው እንግዲህ ያገባናል ብለን ሁላችን የምንናገረው በጸሎትም በንግግርም በምክክርም በማስተማርም ዜጎችን ስነ ማስተማር ደግሞ የሃይማኖት ተቋማት ተግባር ስለሆነ በክርስትናውን በኩል ያሉት በእስልምናውን በኩል ወይም በሌሎች እምነት ተቋማት በኩል ያሉት ሁሉ ይመለከታቸዋል በዛ ምክንያት እንግዲህ ያገባናል ነው ምለው እኔ ደግሞ የምጨምረው በዚህው ጉዳይ የኦርቶዶክስ ቤተክርስቲያንን ብቻ ሳይሆን እኛን ጋር ተጽዕኖ ደርሷል ባይ ነኝ ምክንያቱም ከኛ መካከልም ጉዳዩ ከመከሰቱ ጥቂት ቀደም ብሎ አንዳንድ አገልጋዮች በተናገሯቸው ንግግሮች ሳቢያ እኛም ጋር ለሁለት ከፍሎናል ማለት ይችላለሁኝ እንደው ማህበራዊ ድረገጾች ላይ በማስተውለው ነገር በጉዳዩ ዙሪያ እኛ ረሳችን ለሁለት ተከፍለን ጦርነት ገጥመናል እኮ አንዱ ከዚኛው ሌላኛው ከዛኛው የሆነ ጦርነት ገጥመናል አንዱ አይ ይሄ ነገር እግዚአብሔር በአገልጋዮቹ ተናግሯል ከጌታ ነው ዝም በሉ ይላል ሌላው ደግሞ አይ አይደለም እንዴት ዝም እንላለን የእግዚአብሔር ሀሳብ ጠብ ሊሆን አይችልም የእግዚአብሔር ሀሳብ መበጣበጥ ሊሆን አይችልም መጽሐፍ ቅዱሳዊ አይደለም ይሄ በእግዚብር ቃል ስንፈትሸው መጽሐፍ ቅዱሳዊ አይደለም ብሎ ይታገላል እኛው ራሳችን መካከል ራሱ ክፍፍል ፈጥሯል እና ይህንንስ ነገር እንዴት ያውታል ለሁለት ተከፍለን ሚዲያው ላይ እየተደባደበ ያለ ነው አዎ በዛም ምክንያት ጉዳዩ ወደኛም ተስቧል ያ ብቻም ሳይሆን ደግሞ እነሱም ራሳቸው ለምሳሌ የኢትዮጵያ ኦርቶዶክስ አማኞች አገልጋዮች አመራር በተለያየ መንገድ የወንጌላውያን አማኞችን ስም ያነሳሉ አንዳንዱ እነሱ ከጀርባው አለ አሉ ይላሉ አንዳንድ ቦታ ላይ ደግሞ አሁን ሰሞኑን በተከሰተው ክፍል ሀገር ላይ አዳዲሶቹ ተሿሚዎች አቀባበል ሲደረግላቸው እስላሞችም ወንጌ ለማኞችም አብረው ተገኝተዋል ብሎ ደግሞ የሚያቀርቡበትም ሁኔታ አለ ሰው በክብር ከጠራሽ በኦሮምኛ እንዳባባል አለ ዋሚቹልፊና ወላን ሰልቢና ይባላል ምንድ ነው ጥሪ ክብር ነው ከቀረሽ ውርደት ነው ሰውየ አክብሮ ከጠራሽ አንቺን ቢካልሽ ደግሞ ራስሽን ነው ያዋረድሽው ሰው የወረድ ያክብሮች ነበር እንደማለት ነው ስለዚህ ተከብረው ከተጠሩ መሄዳቸው አይቀርም እዛ ከተገኙ ደግሞ እንዴት ተገኛችሁ ለምን ሄዱ የሚል አይነት ሁኔታዎች ጭምር ስለሚነገሩ በዛ በዛ ምክንያትም ከጉዳዩ ውጭ ነን የሚያስብል ሳይሆን እንዳውም ወደ መሀሉም ላይም ባንገባ በጉዳይ ውስጥ ተሳታፊዎች እንደሆን እነሱም የሚናገሩበት ሁኔታዎች ስላለ ይሄንንም ለማጥራት መናገሩ አስፈላጊ ይሆናል በሌላ በኩል ደግሞ ከኛ አካባቢ ላይ የወንጌል አማኞች በኩል በትንቢት መልክ በምኞት መልክ በመላምት መልክ የሚነገሩ ነገሮች ስላሉ እንዲሁም ትንቢት ተናግረዋል ትንቢት በእርግጥ በቀጥታ የተቋሙን ስም ጠርተው አልተናገሩ ግን ያ የተነገረው ትንቢት የነሱ ነው የሚል ከምኛ ግማሹ ግምት ወስዷል ግማሹ ደግሞ እነሱን አይደለም ስለሌላ ጉዳይ ነው የተነገረው ትንቢት ይላል ያም ሆነ ይህ እነሱንም የሚመለከት ከሆነም ካልሆነም እንዴት ተመለከተ እንዴት አልተመለከተም ትንቢት ነው ትንቢት አይደለም ወይ የሚለው ነገር ላይ ማብራት ግድ ይሆናል ማለት ነው በዛ ምክንያት ነው የእኛ ደግሞ ጉራ ፈጥሮ እንደዚህ አንዱ መቃወም አንዱ መደገፍ ያለ ነው እንግዲህ አንድ ሀሳብ ልንሆን አንችልም ይሄ ነገር ልክ ነው ይሄ ልክ አይደለም መባባል ያለ ነው በዛ ምክንያት ነው ማለት ነው እንደ መለስ ብለን ብናያቸው ደስ ይለኛል የመጡትም መልክቶች ና እርስዎ ረጅም አመት በወንጌላዊት ቤተክርስቲያን ቤተል በፕሬዚደንትነት እየመሩ እያገለገሉ ያሉ ትልቅ አገልጋይ ነውት ና በእግዚአብሔር ቃል ማንኛውም ትንቢት ማንኛውም መልክት እንዲመረመር እግዚአብሔርም ቃል ያዛል እና እርስ እንደው ይህንን ነገር ሲቃኙት እንዴት አዩት የመጡትን መልክቶች እንዴት አዩት እኔ ምንም መልክት አልመጣም ባይ ነኝ ከዛ ወገን ነኝና ምንም የመጣ አዲስ መልክትም የለም ትንቢትም የለም መረጃ ነው መረጃ ሰሙ ልጆቹ ተናገሩ መረጃውን የተናገሩበት መንገድ ነው እንደዚህ እንደዚህ አይነት ነገር ሊሆን ነው ብሎ መተንተን ይችሉ ነበረ ግን ምን አደረጉ አንድ ሁለቱ በትንቢት መልክ የተናገሩ ነው የሚመስለኝ። አንዱ ያለው የሰማሁት ምንድን ነው ኦርቶዶክስ ለሁለት ትከፈላለች እስልምና ለሁለት ይከፈላል ስል ሰምቸዋለሁ እግዚአብሔር ተናግሮኛል ይሄ ካልተፈጸመ መቼም እኔ ነብይ አይደለሁም ምናምን ያለ ሰው አለ አንዱ ደግሞ አንድ ረጅም አመት የሀሰትን እንትን ተሸክሞ የቆየ አለት ለሁለት ሲሰበር ሲሰነጠቃየው ብሎ የተናገረ ደግሞ አለ እነዚህ ሁለቱ አሁን ትንቢቶች አይደሉም ለምንድን ነው ትንቢት አይደለም የሚለው መረጃው አየር ላይ ነበረ ወሬው ይወጣ ስለነበረ ይሄንን ትንቢት አድርጎ መናገር እግዚአብሔርን መናቅ ነው እንጂ ይሄ ትንቢት ሊሆን አይችልም ምክንያቱም በተለይ ኦሮሚያ ቤተ ክነት ተብሎ የዛሬ ሁለት ዓመት ከተጀመረበት ጊዜ ጀምሮ ይሄ እንቅስቃሴ ተቋርጦ አቅም ይሄ ኦርቶዶክስ አካባቢ ያለው መልኩን እየቀያየረ ሀሳቡ እየቀያየረ እዛ ውስጥ ሲወራ ሲነገር እንቅስቃሴዎች ሲኖሩ ይሰማል ያንን ትንቢት አድርጎ ማምጣት ምንድን ነው ወረድ ያለ ነው ሂደት ላይ ያለ ነገር ነው እየተደረገ ያለ ነገር ነው ያ ነው ለሁለት ይሰነጠቃል የሚለው ደግሞ እነሱ አልተሰነጠቅንም ያጠፋውን ወገን ነው የገጸጽ ነው ነው የሚሉት አንድ ይሄ ነው ሌላው ጌታ ተናግሮኛል የራሴ የሆኑትን ለያለው ብሎ ነው ለምሳሌ ወንድማችን ዮናታን የተናገረው ማለት ነው የነ የሆኑትን ለያለው ብሎኛል አለ የትኞቹ ናቸው የእሱ የሆኑት የኦሮሚያው ነው ወይስ የቅዱስ ሲኖዶሱ ነው አሁን እግዚአብሔር የኔ ነው ያለው የነገረው እሱንም አብሮ ቢነግረን ጥሩ ነበር እንግዲህ ጌታ የኔ ነው ያለው የኦሮሚያን ነው እና ያኛውን ተው ብሎ ግልጽ የሆነ መስመር ቢያስቀምጥ ለእኛም ጥሩ ነው ጌታ የተናገረውን እንግዲህ እንደግፍ ግፍ ነበረ ማለት ነው አሁን ደግሞ አልተናገረም የኔ የሆኑትን ላይ ያለው ነው የኔ የሆኑትን ላይ ያለው ብሎም አይናገርም ለምንድን ነው ሁለቱም ለእግዚአብሔር ክብር ነው የምንከራከረው ነው የሚሉ ጥያቄያቸውም የሃይማኖት የእምነት ጉዳይ አይደለም ወይ ክደትም አይደለም ጥያቄው የአስተዳደር ጥያቄ ነው በቂ የሀብት ክፍፍል የለም በቋንቋችን እየተማርን አይደለንም ፍትሐዊ ነገር የለም የሚሉ ነገሮችን ነው ያቀረቡት እንጂ እምነትም ላይ አይደለም የእነሱ እምነት ልክ ስላልሆነ እኛ ይሄኛውን እምነት ትተን ይሄኛውን እምነት ተከትለናል አላሉም ስለዚህ የተለየ ከነዛ ገንጥሏቸው የተለየ የሚያደርግ የለም ማለት ነው ሁለቱንም የእኔ የሆኑትን የሚያስብል ነገር የለም ስለዚህ ይሄ ግምታዊ ወይም ምናልባት እንግዲህ ትንቢታዊ አዋጅ የሚባል ነገር አለ በእግዚአብሔር ባይናገርም አወጅንበት ከተባለም ደግሞ ያልተጠና አዋጅ ነው ማለት ነው ይሄ ስለዚህ ትንቢትም ሊሆን አይችልም በዛ ምክንያት ነው ማለት ነው እዛም ጋር ደግሞ መሄድም እኮ አያስፈልግም መጸለይ እንደዚህ አይነት ነገሮች ሲከሰቱ መጸለይ ነው እንጂ አያስፈልግም ሌላው የተነገረበት መልክ እዩ ጩፋ የተናገረው ደግሞ በሚቀጥለው አመት ነው ያለው እነሱንም ስም አልጠራም ምን ትመኛለ ብትሉኝ ግራ ሲጋቡ ማየት ሲበጣበጡ ማየት እንደዚህ ሲወዛገቡ ማየት ምኞቴ ያለ እንደዚህ አይነት አሁን የውዝግብ የብጥብጥ የግራ ማጋባት እንደዚህ አይነት የአጋንንትን እንዴት ነው የምትመኘው አንቺ ክፉ የአጋንንት ነው መጥፎ ነገር ሁሉ የአጋንንት ነው ብጥብጥ የአጋንንት ነው መለያየት የአጋንንት ነው ይህን የአጋንንት መልክት የአጋንንት ትንቢት የአጋንንት ፍላጎት የራሱ ፍላጎት አድርጎ አንድ አገልጋይ ትክክለኛ አገልጋይ ከሆነ ማቅረብ የለበትም ስለዚህ ስቷል ማለት ነው ሰውየው ልክ ሌሎቹ ነቢያቶች በመጽሐፍ ቅዱስ ሲስቱ እንደነበረ ከዛም በኋላ ያሉ ነቢያቶች እንደሳቱ ስቷል ንስ ነው መግባት ያለበት የእግዚአብሔር ሰው መልካም ነገርን ነው መመኘት ያለበት ቀና ነገር ነው መመኘት ያለበት አንድ የሚያደርግ ነገር ሰላም የሚያመጣ ነገር ምክንያቱም እኛ የምናመልከው ጌታችን ኢየሱስ ክርስቶስ መድኒታችን የሰላም አለቃ ተብሎለታል እኛ ጌታን ተቀበልን ያለ ደግሞ ሰላም አግኝተናል ነው ምንለው ስብከታችንም ሰላም ነው የምስራችም ሰላም ነው እና ሰላምን ነው እንጂ መስበክ ያለብን እንደዚህ አይነት ነገርም መናገርም በስብከት መልክም በንግግርም በትንቢት መልክም ሊወጣ አይገባም ይሄ እና ንሳል የሚገባበት እንጂ እንደ ትንቢት የሚነገርበት አይደለም ማለት ነው ከእነዚህ መልክቶች ባሻገር እንግዲህ ወንጌላውያኑን በሁለት ጎራ እንዲከፈሉ የሚያደርጋቸው ነገር ደግሞ የእግዚአብሔር ስራ ነው ይሄ የእግዚአብሔር ጊዜ ነው እና በእግዚአብሔር ስራ ጣልቃ አትግቡ የሚል ነገር አለ ቅድም እንዳነሱት ግን ቄስ እነዚህ ሰዎች እያነጋገራቸው ወይም እያከራከራቸው በመካከላቸው ችግር ፈጥሮ ያለው የሃይማኖት ወይም የትምህርት ጉዳይ ሳይሆን የአስተዳደራዊ ጉዳዮች ናቸው ይሄ አስተዳደራዊ ጉዳይ ደግሞ ከወንጌል ጋር ወይንም ከእውነት ጋር ምንም የሚያያይዘው ነገር የለም የመዳን መንገድ ይሄ ነው ብለው አይደለም እየተከራከሩ ያሉት የመዳን መንገድ ይሄ አይደለም በሚል አይደለም እርስ እንዳሉት ፍትህ በደንብ አልተሟላልንም በሚል ነው ከዚህ ባሻገር ደግሞ እንግዲህ እነዚህ ምልክቶች ኦርቶዶክስ ወንጌላውያኑ ከዚህ ችግር ጀርባ አሉ ብለው እንዲያስቡ ካደረጓቸው ምክንያቶች አንዱ ናቸው አንዱ ነው ይሄ መልእክት ማለት ነው በአገልጋዮቻችን በኩል የመጡት ንግግሮችን ምኞቶችን መልክቶችን በላቸው ከዚህ ችግር ጀርባ ወንጌላውያኑ እጃቸው አለበት ብለው እንዲያስቡ እንዳደረጋቸው የተለያየ ቦታ ላይ ሲያንጸባርቁ እንመለከታለን በንግግርም ይናገሩታል በጽሁፍም እየጻፉ ያቀርቡታል ይሄንን ያደርጋሉ ሌላው ግን እንደው የችግሩ አካል ናቸው ለመባልኛ አንድ ጥፋት ሲጠፋ መቼም ማን ከዚህ ተጠቃሚው ተብሎ ይታያል አደለ ወንጌላውያኑ አሁን በኦሮሚያ ክልል ያሉት ያነሱት ጥያቄ ቢመለስ የሚጠቀሙት ጥቅም አለ ወይ የዚህ አካል ሊሆኑ የሚችሉበት ምን ምክንያት አለ ወንጌላውያኑ የዚህ አካል ሊያደርጋቸው የሚችል አሁን የተነሳው የመከፋፈል የመከፋፈል ምን በለው የመብት ጥያቄ የዚህ አካል ሊያደርጋቸው የሚችል ምን ምክንያት አለ ወንጌላውያኑ ወንጌላውያኑ እንግዲህ የዚህ ችግር አካል የሚሆኑበት ምክንያት የለም የፈጠሩትም ነገር የለም የሚመለከታቸውም ነገር የለም አሁን እነሱ በቋንቋ ይሰበክ በእያንዳንዱ ቋንቋ አይ በዚህኛው አይሰበክ ይሰበክ የሚል ነው ክርክሩ ወር ደግሞ እየተሰበከ ነው እናንተ የምትሉት ምናምን የሚል ነው እንግዲህ የራሳቸው ክርክር ነው እኛ ቢሰበክ ጥሩ ነው ሃይማኖቷ እንዲስፋፋ ይረዳታል በእኛ በኩል እነሱም ሳይራበሹ ሲቀሩ ሳይጣሉ ሲቀሩ ሰላም ሲሆን ይጠቅመናል አይ በነዛ በሚሉት አንሰብክም በቋንቋ አንሰብክም እንደዚህ አንሰብክም ካሉ ደግሞ ምምን ወደኛ ይመጣል ችግር የለውም እኛ በኦሮምኛም በከንባትኛም በሃዲኛም በወላይትኛም በሁሉም ቋንቋዎች እየሰበክ ናቸው ኮንቪንስ እናደረጋቸዋለን ያኔ ተጠቃሚ እንሆናለን አሁን ቁጥራችን እንዳደገው ማለት ነው ከዚህ በፊት ምናልባት የዛሬ 1616 ዓመት ይመስለኛል የኢትዮጵያ ህዝብ ቁጥራ ተደርጎ ነበረ ያኔ ህዝብ ቆጠራው ሲደረግ የክርስቲያኑ ቁጥር ፓርላማ ላይ ሪፖርቱ ሲቀርብ የስታቲክስ ሪፖርት ሲቀርብ አቶ አዲሱ ለገሰ ነበረ ሲመሩ የነበሩት ምክትል ጠቅላይ ሚኒስቴር የነበረው ያኔ የክርስቲያኑ ቁጥር ከፋለ ተባለ እና ከሙስሊም ሳይድ ጥያቄ ቀረበ እንዴት ነው የነሱ በዚህ ቁጥር ከፍ አድርጋችሁ የስልምናው ዝቅ እንዳለ ወይም እዛው ቆሞ እንደቀረ ተደርጎ የተቀረበው ምናምን የሚል ጥያቄ ተጠየቀ ከዛ ምን አሉ አቶ አዲሱ ለገሰ አስታውሳለው አይ ክርስቲያን የተባለው እኮ ኦርቶዶክስና የወንጌል አማኙ ፕሮቴስታንቱ አንድ ላይ ተደምሮ ነው በሌላ በኩል አሁን የኦርቶዶክሱ ቀንሷል አሉ ከዛ በፊት በነበረው ቁጥር ወደ 53 አካባቢ ነበረ በዚህኛው ሪፖርት ሲቀርብ ደግሞ ወደ አ0 ምናምን ወርዶ ነበረ አሁን በቁጥሩን በትክክል አላስታውሰው ወደ 46 47 አካባቢ ነው የወረደው ወርዷል ይነሱ ግን ቁጥሩ የጨምረው የወንጌል አማኙ ስለሆነ አንድ ላይ ክርስቲያኖች ስለተባሉ እንጂ የኦርቶዶክስ ለምሳሌ ቀንሷል የጨምረው የወንጌል አማኝ ነው አሉ እንዴት ነው ሊጨምር የቻለው ነው የእኛ ቁጥር የጨምረው እያንዳንዱ ሰው ጋር በቋንቋ ስለምንደርስ ነው አሁንም ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በቋንቋ ጠይቀው ከሆነ ፍትዊ ጥያቄ ስለሆነ በዛ ቢያደርጉ ለእሷ ነው የሚጠቅማት ቢያንስ ቁጥሯ በነበረበት ላይ እንዲቆም ታደርጋለች ወይም ደግሞ እንዲጨምር ታደረጋለች መጥቶም ወደዚህኛው ገብቶ ከሆነ በቋንቋ ምክንያት የመጣ ካለም እንደገና ተመልሶ ዱሮሚኔኮ በቋንቋ ስላልተሰበከ ነው እንጂ ሃይማኖቴን እንወዳለሁ ብሎ የሚመለስም ሊኖር ይችል ይሆናል አይታወቅም ስለዚህ ተቀበሉና ይሄን አርጉ የሚል ምክሮችን በተለያየ መልክ መስጠት ሞክር ያለው የችግሩ አካል የሚያደርገን በሌላ መንገድ የለም እንግዲህ በዚህ በወንጌል በመስበክ ሰዎቹ ይመጣሉ ወደዚህ ወደኛ ሲመጡ ያወሰዱብን የነሱ ቀጨመረ ምናምን መባሉ አይቀርም ከሚል ካልሆነ በስተቀር ምንም ያገናኘን ነገር የለም ከጀርባም ደግሞ እኛ ተጋብዘን ቅድም እንዳልኩሽ ካልሆነ በስተቀር እዛ የሚሄዱበት እዛ ውስጥ የሚሳተፉበት ምንም ምክንያት የለም ነው በዚህ መልኩ ነው የምንረዳው እንደው ግን በአጠቃላይ የሀገራችንን ሁኔታ ሲያዩት ቄስ የግጭት አዙሪት ለምንድን ነው አልቆም ያለው ሀገራችን ላይ እንግዲህ የዚህ የግጭቱ አዙሪት ከአንዱ ስንወጣ ወደ ሌላው ከአንዱ ስንወጣ ወደ ሌላው ይሄ ረጅም አመት የተሰራ ነው ይሄ አሁን ዝም ብሎ የመጣ ጉዳይ አይደለም ሰዎቹም የተጋጩት አይደለም የብዙ አካል ኢንተረስት ያለበት ነው ፍላጎት ያለበት ነው ለምሳሌ የነጮቹ ፍላጎት አለ ከረጅም ጊዜ ጀምሮ ነጮቹ አፍሪካን ለመቀራመት በመጡበት ጊዜ አፍሪካን ወስዷል ተፋፍለው ኢትዮጵያንም ያው ለጣሊያን ነው የደረሰው ጣሊያን ወስዳለች ግን መቆየት አልቻለችም እንትኑም ሊቀጥል አልቻለም ከዛ በፊት ይሄኛው በሀይለስላሴ ጊዜ ወይም ደግሞ በ1927 የጣሊያ ወረራ በፊት አ ዓመት በሱ ከሱ በአድዋ ጦርነት ጊዜ መተሞክረው ሞክረው ተሸንፎ ሂደዋል እና ሁለተኛም ጊዜ ሲሞክሩ ከ40 ዓመት በኋላም ያልተሳካው ኢትዮጵያ ላይ ደርሶ ነው እነዚህ አውሮፓውያን አሜሪካኖቹም ሌሎቹም ሀገሮች ጋር ቂም እንዲቋጥሩ አድርጓቸዋል ለመውረር አፍሪካ ቀንድን ነው የሚፈሩት ከአፍሪካ ቀንድ ደግሞ ኢትዮጵያን ነው የሚፈሩት እነዚህም ብሄረሰቦች ካላጣላን በስተቀር ካልተከፋፈሉ በስተቀር እልማችን አይሳካም አሁን ያኔ በቀኝ ጊዜ የያዟቸው ፈረንሳይ የያዘቻቸው ሀገሮች ማነው አፍሪካ ውስጥ አሁንም ኦልሞስ ለቃለች አይባለም ኮንጎ ብራዛቪል ወይም ኮንጎ ክንሻሳ ውስጥ አስራ 16 የአውሮፕላን ማረፊያ አላት ይባላል ቀጥታ ያርፉና አልማዝ ጭነው ይወጣሉ ማዕድናትን ጭነው ይወጣሉ እና የአገሩ መንግስት እንኳን ሊቆጣጠር አይችልም አሁን ኢትዮጵያ ደግሞ በየጊዜው ስትነሳ ራሷን የአፍሪካ ጠበቃ አድርጋ ስለምታቀር አፍሪካ እንደዚህ ያደረጋለሁ ስለምትል አሁንም ባለፈው ዶክተር አብይ ወደ ስልጣን እንደመጣ ያደረጉት ነገር ምንድን ነው ሱማሌ ኤርትራና ኢትዮጵያን አንድ ሆነን ይሄ አፍሪካ ቀንድ ያለውን የቀይ ባህርን እንትን እንቆጣጠራለን ብለው ሲነሱ ወደ ነው እነዛ ተቆጥተው የተነሱት ምክንያቱም የዓለም 6 ኢኮኖሚ በዚህ በቀይ ባህር ላይ ነው የሚንቀሳቀሰው ያንን እነዚህ ሰዎች ኮንትሮል ካርጉ አንድነት ከፈጠሩ አንድ ከሆኑ ይህን ችግር ስለሚፈጥሩ ብለው ነጮቹ ወይም እነዚህ ምራባውያን በአንክሮ ስለሚከታተሉ ሰላም እንዳታገኝ በየጊዜው ቤት ስራ ይፈጥራሉ በጀት መድበው ማለት አንዱን ስትጨርሺ አንዱ ይመጣል አንዱ ስትጨርሺ ሌላው ይመጣል ሌላው ስትጨርሺ ሌላው ይመጣል እርስ በርስ በብሔረሰብ ተጋጅተን ምናምን እንደበቀ ባለፈው አሁን ትግራይና ፌደራል መንግስት እንደታረቀው ታረቅ ነው ፎይስ ደግሞ ዶሮ ደግሞ በሃይማኖት ይመጣሉ እነሱ ብቻ አይደሉም እንግዲህ ግብጽ ደግሞ ረጅም አመት በአባይ ጉዳይ ረጅም አመት ኢንትረስት አለ ይህን እንዳይቋረጥ ታደርጋለች እሷ አንዱም የምትጠቀመው በዋናነት ረጅም ዓመት የተጠቀመችው የኢትዮጵያ ኦርቶዶክስ ተዋህዶን ነው ጳጳሳትም ከዛ እየመጡ እስከ 1959 ድረስ አጼ ለስላሴ እስከከለከሉበትና ከግብፅ ጳጳስ እንዳይመጣ ተደርጎ ኢትዮጵያ ጳጳስ ማለት ፓትሪያርኩ ማለት ነው ዋናው ሌሎች ጳጳሶች አሉ ሊቀ ጳጳሳት አሉ ዋናው ግን ከዛ ይመጣ ስለነበረ እሱ እስከተከለከለበት ጊዜ ድረስ ከዛ መጥቶ ወርቁም ብሩም ምኑም ግብሩም ወደዛ ይሄዳል አባይም እንትን እንዳይሆን ቁጥጥር ይደረጋል በተለያየ መካኒዝም በሃይማኖት በአላት እየተደረገ ስራ እንዳይሰሩ ልማት እንዳይመጣ የተለያየ አይነት ነገር እያደረጉ ኮንትሮል ሲያደረጉ ነው የኖሩት አሁንም ደግሞ በዛ መልክ መቆጣጠር ሲያቅታት ደግሞ በጀት በመስጠት በመከፋፈል ሰው በመግዛት ትልቅ ገንዘብ በማፍሰስ ነገሩ ወደፊት እንዳይሄድ ግጭቱ እንዳይቆም እንዳይቋረጥ እያደረገች ትቀጥላለች ከተቻለ ደግሞ አገሩን ስትከፋፍለው የክፍፍሉ ከጸና ይሄ በቋንቋ በዘር በምናምን አሁን የቤት ስራ ሰጥተውን የምንቸገረው እሱ ደግሞ ብሎ ኦሮሚያ ከተገነጠለ ትግራይ ላይ ከቀረ አማራ ከቀረ አባይ መነሻው አማራ ክልል ነው በታች ሻንጉል ጉምዝ ነው እሱ እንደሚገነጠል አይታወቅም በእነሱ ፕሮግራም እንግዲህ ወይ ከአማራም ጋር ከሆነ ትናንሽ አገሮችን ኮንትሮል የማድረግ የመያዝ እነሱን ሎቢ ማድረግ ይህን እንሰጣለን ውሃውን ተው ግድቡን ተው እንዲተው ለማለት ይቀላቸዋል እና የማይቆመው አንደኛ ጥቅም የሚያገኙ ምራባውያን ጥቅም የምታገኝ ግብጽ ሱዳንም አለችበት ይሄ አይቆምም ይሄ እንግዲህ የተለመደ እነሱን ለምን ወነጅላለን ይላሉ አንዳንዶቹ ወደን አይደለም እነሱ ጋር የምንሄደው እኛ ደግሞ እነዚህ ሰዎች ይህን ያደርጉብናል ብለን በእውቀት በልጠናቸው በጥበብ በልጠናቸው በማስተዋል በልጠናቸው አንድነታችንን ጠብቀን የሚሰጡንን የቤት ስራ ወደ ጎን ትተን ልማታችንን ሰርተን ትውልዱን ቀይረን ለልጅ ልጆቻችን የሚሆነውን ነገር የማምጣቱ አንድ መሆን አቅም የማግኘቱ ደግሞ አልመጣም እንግዲህ እግዚአብሔር አንደኛ አንድ ሰዎች ቢያስነሳልን እውቀት ያላቸው ጥበብ ያላቸው ማስተዋል ያላቸው እንደዚህ አይነት ነገሮች ሲነሱ ደግሞ ኮንትሮል ማድረግ መቆጣጠር የሚችሉ ዝም ብሎ ፕሮቮክ ሲደረጉ ወይም ሲቀሰቀሱ ተነስተው ረብሻ ማይፈጥሩ አይነት መሪዎች በይሁሉ ቦታ ላይ የአገር መሪ ብቻ አይደለም የሃይማኖት መሪ ራሱ እምነቱም ጋም እኮ ማስተዋል ያላቸው ሰዎች ከሌሉ ችግር ፈጣሪ እኛ ነን ለመንግስት የቤት ስራ እንሰጣለን መንግስት ከኛ ጋር ይቸገራል የራሱን የቤት ስራ ሲጨርስ ደግሞ የሃይማኖት ሊሰራ ይመጣል የሃይማኖቱን ሲጨርስ ደግሞ ሌላ ጋር ይከፍቱበታል ስለዚህ እንግዲህ አንዱ በር ሳይከፍ ሳይዘጋ እሱን ለመዝጋ ስንታገል ሌላው በር ደግሞ ይከፈታል እሱን ስንታገል ደግሞ ሌላ ይከፈታል እንደሱ የሆነ ነው ያስቸገረውና የብዙ ሰው የብዙ አካል እንትረስ ስላለበት አሁን የኢትዮጵያን ሪሶርስ ብቻ አይደለም ወስተርኖች የሚፈልጉት የአፍሪካን ነው የአፍሪካን ለመብላት ደግሞ ይሄ ነፃነት ምናምን አንድነት የምትለዋን የኢትዮጵያን ንግግር የኢትዮጵያን የበላይነት እኛ ምድራችን መቆጣጠር እንችላለን ሀገራችን መቆጣጠር እንችላለን አፍሪካን ማልማት እንችላለን ምናምን የሚለውን ቀስቃሽ ንግግሮቻችንን አይፈልጉትም እኛ በምናወጣላችሁ ፕሮግራም እንድትኖሩ የሚል ነገር ስላለ የእኛ ችግርን ብቻ ሳይሆን እኛም ችግር አለን የተወዘነ ፓርቴ ከርነን አምሳውን ችግር እነሱ ነው የሚፈጥሩት አምሳ ችግር ደግሞ የእኛ አለማስተዋል ና አለማወቅ ነው ማለት ነው እነዚህ ነገሮች ሁሉ ተደራርበው ነው እንግዲህ በሃይማኖት ይምጣ በዛም ይምጣ እነዚህ ነገሮች ተደምረው ነው ያንን የፈጠሩት እውነት ነው ቄስ እርስ እንዳሉት እንግዲህ የውጭ ኃይሎች የሚወስዱት የራሳቸው ድርሻ ይኖራቸዋል ደግሞ ያንን ሀሳብ ተቀብለን በማራመድ ና ችግሮቹን የበለጠ በማባባስ ደግሞ እኛም ሀላፊነት የምንወስድባቸው ሁኔታዎች አሉ ሀላፊነቱን የምንወስደው ለምንድን ነው አንደኛ የማይገባቸውን ጥቅም ፈላጊ ሰዎች እነዚህ የውጭ ኃይሎች የሚሰጧቸውን ሀሳቦች ይዘው ሲያራምዱና አገር ሲበጠብጡ ስለሚውሉ በዚህ ሀላፊነት መውሰድ አለብን ሌሎች ደግሞ ባለማስተዋልና በእንህኝነት የእነዛን ሰዎች ሀሳብ ተቀብለው ሀሳባቸውን ያራምዳሉ የውጭ አይሎች ከሚሰጡን ችግር ባሻገር ደግሞ እንዲሁም እንደው ኢትዮጵያዊነትና እንህኝነትን ትንሽ ቢያሳዩን ደስ ይለኛል ብዙ ችግሮቻችን ቶሎ ወደ መፍትሄ የማይደርሱት እልሃችን በጣም የበዛ ስለሆነ ነው ልበል አሁ እንግዲህ ባህሉም አለ ይሄ ኢትዮጵያዊ መሸነፍ አይፈልግም ከሚሸነፍ ሞቱን ነው የሚመርጠው ለዚህም ነው በአድዋ ጦርነት ጊዜም ያ ሁሉ ምድፍና ታንክ እያለ የፎከረ ወደ ታንኩ ላንቃ ይሮጥ ነበር ይባላል ቅኝት አለ ያ ቅኝት ቀላል አይደለም ያን ማንነት በአንድ የምታስወግጂ አይነት አይደለም ከሌላውን ጋር ልክ እንደዚሁ ሲሆን እርስ በርስም መሸናነፍ ላይ እንቸገራለን እጅ አንዱ ለሌላው እጅ አይሰጥም ዚ በቃ ከዚህ በኋላ እሱ ባለው ምናምን አንልም ይሄ እልህኝነቱ ስላለ ያም ትልቅ ችግር ፈጥሮብናል ወደ ሃይማኖትም ስንመጣ እንዲ ነው የኔ ነው የሚሻለው ነው ምንለው አሁን የኢትዮጵያ ኦርቶዶክስ ተዋህዶ አማኞች ካህናት ጳጳሳት ዲያቆናት ምናምን ሲናገሩ ስታይ ብቸኛ ከሰማይ የወረደ ሃይማኖት አድርጎ ነው የሚያቀርቡት እንዳሁም እኛ አገር በቀል ነን 3 ዓመት ነን ነው የሚሉት በ3 ዓመትም ቁጠሪው ኢየሱስ ከተወለደ ወዲ 20 ዓመትም ቁጠሪው ኢትዮጵያ ውስጥ የበቀለውን ሃይማኖት አይደለም የሚያነሱት የአይሁድ እምነት ነው የአይሁድ እምነት ደግሞ ከመካከለኛ መስራቅ ነው የመጣው በፊት እሱን ስንከተል ነበረ ክርስትና ከመጣ በኋላ ደግሞ ከክርስትና ጋር አዋህደን ይዘነው እየሄድን ነው የእኛ የተሻለ ነው ነው የሚሉት እኛም ደግሞ የተሻለ ነው እኛ ነው የምንለው ሪፈረንሳችን የት ነው የምንሄደው እኛም ወደ ኢየሱስ ክርስቶስ ነው የምንሄደው ኢየሱስ ክርስቶስ ደግሞ ከአይሁድ መካከል ነው የተገኘው አመጣጡ ያው ነው ይበልጣል የምንለው የእኛ ነው የተሻለ እኛ እንላለን እነሱ የእኛ ነው የተሻለ ይላሉ ሁለታችንም ክርስትናን ከወሰድን ክርስቶስን ነው ክርስቶስ ከሰማይ ነው የመጣው እንደ ሰው ደግሞ በስጋ የተወለደው ደግሞ ከአይሁድ ማህበረሰብ ውስጥ ነው የኔን በለጠ ደግሞ የለም ይልሻል ስልምና ጋ ደግሞ ስትመጪ የእኔ ሃይማኖት ይበልጣል መጽሐፉ ምኑ ምንትኑ ይልሽና አባታችን አብርሃም ይላል የአብርሃም ፋሚሊዎች ናቸው አሁን ችግር የሚፈጥሩት በአብርሃም እነሱም በእስማኤል በኩል አብርሃም አይሁድ እምነት ቀድመን ይዘናል የሚሉትም በአይሁድ እምነት ሲሉም ወደ አብርሃም በኢስቅ በኩል እኛም በክርስቶስ ዳዊት ዘርግንድ ብለን ከዛ ዳዊት ዘርግንድ መጨረሻ ወደ አብርሃም እንወስደዋለን መጨረሻው አዳም ቢሆንም እና ይሄ ምንድን ነው የእኛ ባህሪ ያመጣው ነገር እንጂ እንትኑን ስትቆጥሪው ቆጥሪ ሂዶ አንድ ጋር ነው የሚገባው የአብርሃም ልጆች ናቸው ለእኛም ሃይማኖቱን የሰጡን የአብርሃም ልጆች ናቸው ሁሉንም ሃይማኖት እና የእኛ የእልህ ጉዳይ የማንነት ጉዳይ የአፈጣጠራችን ጉዳይ እንጂ እንትን አይደለም ደግሞ ይሄንን ለእድገታችን ላይ ተጽዕኖ አመጣ ነው እንጂ የውጭ ጉዳይ የውጭ ወራሪ ምናምን ሲመጣ ደግሞ እኮ ተጣላ በሙሉ ይተወና ደግሞ አንድ ይሆናል የፈረንጆቹም የተቸገሩበት ወስተርኖቹም ለመከፋፈል ፈልገው ብዙ ያልሄደላቸው እስካሁን እየተሰቃዩ ነው እነሱም እንደፈለጉት አልሄደ እንዳሰቡት ያልተሳካው ለምንድን ከዚህ ባህርያችንም የተነሳ ነው ደግሞ ስንጣላ እርስ በርስ ነው የምንጣላው እንጂ ሌላው ከውጭ ሲመጣ ደግሞ ወደ ሁሉም ይተውና ወደ አንድ መስመር ይተማል ተመልሶ ደግሞ ይጣላል እርስ በርሱ ያኛውን ጨርሶ ሲመለስ ደግሞ ሰላም አይሆንም እኮ በቃ ጠላታቸ አሸንፈናል ምናምን አይልም እዚህ ገባና ደግሞ ነኝ መሪ ነነኝ እንትን ነኝ ጥሩ ዘር ነነኝ እንትን ያመጣሁት የኔ አቃፊ ነው የኔ ንጉስ ዘር ነው የእኔ ደግሞ ሃይማኖቱ በእኔ በኩል ላይ የመጣው ሁሉን ነገር ያቀበልን አሁን ትግራዎች ሲፎክሩ ስታይ ሃይማኖቱን በሙሉ እኮ ያቀበልን ኢትዮጵያን ናት መጀመሪያ አክሱም ነው ከዛ ቀጥሎ እንትን ነው ምናምን ይሉሽና እኛ የተሻልን እንዳሁም የጥንታ ኢትዮጵያ ያመጣናት እኛንን ይልሻል ወደ ታች ወደ አማራ ሲወርድ ደግሞ እንዴ እኛንን እንጂ ኢትዮጵያን ናት በጦርነቱ በምኑ ይላል እንዴ ወደ ኦሮሞ ስትመጪ ደግሞ ኦሮሞ እንዴ አቃፊኛነን እንጂ እኛ ባናቀፋቸው ሁሉንም እንትን ባናደርግ ይልና ሁሉም የራሱን እንትን ይላል ይሄ ኳሊቲ እንዳለ ሁሉም አንድንን በሚለው ሰውነት በሚለው ብቻ ብንሄድ ኖሮ ልክ አሁን አሜሪካኖቹም እኮ ድሮ እንደኛው የተከፋፈሉ ነበሩ ግን ጥሩ መሪ ተነሳና አስተዋይ መሪዎች ተነሱና አንድ አደረጓቸው የጋራ ጥቅም ላይ ይሰራሉ የጋራ ጉዳይ ላይ ይሰራሉ አሜሪካ አለምን እንድትበልጥ ከአለም እንዳታንስ በላይነቷን ይዛ እንድትቀጥል ብሎ ሌሎቹ ሴት ያደረጉትን ይዞን እየቀጠሉ ያሉት እኛም እንደሱ መሄድ እንችል ነበረ እንግዲህ ምንድን ነው ይሄ እግዚአብሔር ሰው ይሰጥሻል ሊያሳርፍሽ ሲፈልግ በሃይማኖቱን በኩል ጥሩ የሃይማኖት መሪ በሀገርም በኩል ደግሞ ጥሩ የሀገር መሪዎች አንድ ሰው ብቻ አይደለም ጥሩ የሀገር መሪዎችን ጥሩ የሃይማኖት መሪዎችን እግዚአብሔር ይሰጣል እንደሱ አይነት አስተዋይ ሰዎች አዋቂ ሰዎች ከሰጠን እናርፋለን ዝም ብሎ ከሆነ አሁን እኛ እንደምናደረገው አይነት ብቻ እየሆነ ከቀጠለ ደግሞ ይቀጥላል ማለት ነው እንደሱ ነው ምንረዳው ተናጋሪ ብቻ ነው ያጣ ነው ወይንስ ሰሚም ጭምር ነው ያጣ ነው ብዬ ነበረ እኛ ስ እያንዳንዳችን ምንድን የሚጠበቅብን እንደ ሁሉን ነገር ለመሪዎች ወይንም ደግሞ ለቤተ ክርስቲያን አገልጋዮች ብቻ ሰጥተን እንዳንቀመጥ የሚናገር ሲኖር የሚሰማም ያስፈልጋል እና ከእኛስ የሚጠበቀው ነገር ምንድን ነው ይሄ የምንጠይቀውን በየቦታው አንዳንድ ጊዜ በየብሔሩ አንዳንድ ጊዜ በየሃይማኖቱ የሚጮህ ጩኸት አለ የፍትህ የኩልነት ጥያቄ እነዚህ ጥያቄዎች የተመለሱባት ኢትዮጵያ ለማየት ከመሪዎች ብቻ ሳይሆን ከህዝቡም ከሁሉም በአጠቃላይ ምን አይነት የአመለካከት ለውጥ ያስፈልጋል ህዝቡን የሚቀርጸው መሪው ነው የሚመስለኝ የመሪ ችግር ነው ያለብን የሚመስለኝ መሪ መሆን የምንፈልግ ሰዎች የመሪ ብቃት የሌለን ሰዎች ነን ብዙ ጊዜ ብቃት ያላቸው ወደፊት አይመጡ ጭቅጭቁንም አይፈልጉም እንትኑንም ጋፋቱንም አይፈልጉም ይሄ ዝም ብሎ ምንም የሌለው የሚናገረው የሚጎናተለው ሚጣላው ምናምኑ ሲበዛ እሱ ነው ወደፊት የሚመጣው እሱ ሲበዛባቸው ይሰጡትና ዞር ይላሉ በሰላም ልጆች ላሳድግ እንትን ላሳድግ ምናምን ይል ና ያ ደግሞ ሲቀበል እንዴት አገሪቱን መስራት እንዳለበት እንዴት ህግ መስራት እንዳለበት እንዴት የሰዎችን የአእምሮ ሴታፕ ወይም ቅኝት መስራት እንዳለበት እንዴት የተበላሹ ታሪኮችን እንዴት መያዝ እና እንዴት ወደፊት ደግሞ አዲስ ታሪክ መስራት የጋራ ታሪኮችን መስራት እንዳለበት የማያውቁ ሰልፊ የሆኑ ሰዎች ቦታውን ይዙትና ይረብሻሉ ከዛ የተነሳ ህዝቡ ይጮኋል ህዝቡ ሲጮ ደግሞ መሪ ይፈልጋል መሪ ሲፈልግ አሁንም ጥሩ መሪ ስለማይመጣ እጅ ላይ ስለማይወርቅ ሊደርሽፑ ችግሩ ይቀጥላል አሁንም እንደዛ አይነት ነገሮች እንግዲህ አሉ የህዝቡም ድርሻ ይኖራል ህዝቡም ደግሞ አንዳንድ ጊዜ እድል መስጠት አንድ ጊዜ ያስታውሳለሁ አቶ ለማና ዶክተር አብይ አምቦ የሄዱ ጊዜ የአንቦ ህዝብ ያላቸው ነገር ነበረ እናንተ ተስማሙ ጀዋር በረ ጀዋር ለማ እና አብይ እናንተ ዛ ተስማሙ አሉ እኛ ድል እንስጣችሁ ጊዜ እንስጣችሁ ተስማምታችሁ ቀጥሉ ነው ያሉት እነሱ ተስማምተው መቀጠል አልቻሉም እንግዲህ አሁን እንደምናየው ሶስ ቦታ ነው ያሉት የተለያየ ቦታ ነው ያሉት ሁለቱ ትተው ዶክተር አብይ የመሩ ነው ያሉት ህዝቡ ግን እድል ሰጥቷል እንዲህ እድል ሲሰጥሽ ደግሞ መሪዎቹ አንድ ካልሆኑ አሁንም አንድነቱ አይመጣም ማለት ነው የመሪ ችግር ነው ይመስለኝ ከህዝቡ ይልቅ በምርጫ 97 ላይ ታስታውሽ እንደሆነ ቅንጅት የሚባል ፓርቲ አሸነፈ ቅንጅት ፓርቲ ካሸነፈ በኋላ ምን አደረገ ህዝቡን ሰብስቦ ፓርላማ ልግባ ወይስ ልተው ብሎ ጠየቀ ህዝብ ሲመርጥሽ እኮ መልሰሽ ህዝብን ምሪት እንድትጠይቅ አይደለም ምራኝ ብሎ ነው የመረጠሽ ልግባ ወይ ልግባ አይደለም ገብተሽ ነው መርተሽ ነው ማሳየት ያለብሽ እነሱ ህዝብ ከሰጣቸው በኋላ ምን አደረጉ እንዴት ላድርግ ብሎ ወደ ህዝብ መጡ መልሰው ለህዝብ ይሄን እርዳኝ ይሄን እርዳኝ ይሄን ፕሮግራም አውጥቻለሁ ምን ትላላችሁ እንዴት ትተቻላችሁ ይባላል እንጂ ምራኝ ብሎ ከመረጠ በኋላ እንዴት አድርጌ ልምራ እንድትዩ አይደለም ለምን ጠየቁ እነዚህ ሰዎች መልሰው ምራኝ ከተባለ በኋላ ለምን ወደኋላ ይመለሳል በትክክል ለምን አይመራም ይህ አቅም ማጣት አለ ወደፊት የሚመጡት መሪዎች ያልተፈለጉ መሪዎች ናቸው ማለት ነው ስለዚህ መሪው በትክክል ከመራ ህዝቡ የሚመራ ነው ሚመስለኝ በ ከቃኘሽ የሚቃኝ ነው ከአስተማር ሺው የሚማር ነው የሚመስለኝ ረፍት የሚፈልግ ህዝብ ነው ጥሩ ኑሮ የሚፈልግ ህዝብ ነው መሻሻል የሚፈልግ ህዝብ ነው እና እኔ ጥሩ መሪ ያላገኘን ነው የሚመስለኝ እስካሁን በእምነቱም ሳይድ ጥሩ መሪ ጊዜ አልሰጠንም ወይም እኛ ጥሩ መሪ አልሆንም እንትንም በፖለቲካውን ፓርቲ በኩል ደግሞ ጥሩ መሪዎች ያስፈልጋሉ ዋይዝ የሆኑ መሪዎች ያስፈልጋሉ ባይ ነኝ መሪዎቹንም ሆነ ህዝቡን በምናስተውልበት ጊዜ ይሄ አንዱ አንዱን የማንቋሸሽ አንዱ አንዱን የማሳነስ አንዱ አንዱን ከሱ ያነሰ ወይንም ደግሞ ሁለተኛ መጤ እንደሆነ አድርጎ የማየት ነገር አንዱ የሀገራችን ችግር እሱ ይመስለኛል በሃይማኖቱም ሆነ በብሔሩም ሆነ በፖለቲካውም ሆነ ከፍና ዝቅ ተደራርገ ነው ነገር በጣም በቁስላችን ላይ ሌላ ቁስል እየጨመረ እየተቋሰልን የበለጠ እየተራራቅን ውጥረቶቹ የበለጠ እየከረሩ እየከረሩ እንዲሄዱ ያደረገ ይመስለኛል እና የዚህ ነገር መጨረሻው ምንድን ነው የሚሆነው ለሀገር ሲበጃ እንዴት ነው መስተካከል ያለበት ይህ ጉዳይ ይሄ ምንድን ነው የበታችነትና የበላይነት ስሜት የሚባል ነገር አለ አንዱ አንዱ ዝም ብሎ ምንም ሳይኖረው ራሱን እንደ በላይ አንዱ የበሽታ አይነት ነው ነው የሚባለው ህመም ነው በራሱ አንዳንዱ ደግሞ ምንም ሳይሆን ራሱን አንደርማይን ሲያደርግ የበታችነት ሲሰማው እሱም ራሱ በሽታ ነው በስነ ልቦና እንትን ውስጥ አንድ ጊዜ አንድ ሰው ትምህርት ላይ ሲናገር ጽሁፋቸው እንደዚህ እየጻፉ እየጻፉ ወደ ላይ የሚሄድባቸው ሰዎች አሉ እየጻፉ እየጻፉ ደግሞ ወደ ታች የሚሄድባቸው ሰዎች አሉ በሳይኮሎጂ አሁን ወደ ላይ የሚሄደው የሱፐሪሪቲ ኮምፕሌክስ የሚያጠቃው ሰው ነው ይባላል አያቀውም ግን እሱ ወደ ታች አይፈልግም እጁ ራሱ ስሜቱ ራሱ አስተሳሰቡ ራሱ ፍላጎቱ ራሱ ወደ ላይ ነው ይሄ ወደ ታች የሚሄድበት ሰው ደግሞ ጥሩ ካፓሲቲ ጥሩ አቅም የመፍራት የመውረድ እኔ የለኝም ባዶ ማለት ነገር ያጠቀዋል ይባላል እንደሱ ሱ አይነት አሁነኛ እንደሱ ሱ የሚያጠቃቸው አይነት ሰዎች አሉ ኢቨን በጽሁፋቸው ላይ ይታያል ልልሽ ፈልጌ ነው በድርጊታቸውም ላይ ይታያል በንግግራቸው ላይ ታያለሽ ምንም ሳይኖረው ትን አካባቢ ብቻ ስለተፈጠረ ስለተወለደ የተሻልኩ ነኝ ብሎ የሚያስብ ሰው አለ ምንም ሳይኖረው እንትን ሃይማኖት ውስጥ ብቻ ስላለ እኛ የበላይነን ብሎ የሚያስብ አለ አሁን ይሄ ከህመም ነው የሚመደበው ከበሽታ ነው የሚመደበው ከዚህ ካልተፈወስን ራሳችንን ካላወቅን ልኩን ካላወቀ የሌላውን ልክ አያውቅም ሰው የራሱን ልክ ማወቅ አለበት መጀመር እንዲከበር ከፈለገ ሌላው ማክበር አለበት ራሱን እንዲከበር ሌላውን እየናቀ ክብር ከሌላ መፈለግ የለበትም ማን ከማን ያንሳል አሁን ባለፈው በዚሁ በኦርቶዶክስ ለሁለት ተከፈለ አዲሱ ሁለት ሲኖዶስ ነው አንደኛው የመጀመሪያው ሲኖዶስ አለ ቢ ካላችሁ ሌላ ሲኖዶስ እንሆናለን ያለው ግሩፕ ደግሞ አለ በዛ እንኳ ምንድን ነው ዋናው ሲኖዶስ የነበረው ምን አደረገ ሹመታቸውን ከድቁና እስከ ጵጵስና ያሉትን ሰዎች አወረደ ሹመታቸውን ሽሮ አቶ አረጋቸው ከህይወት እስከ ሞት ኦርቶዶክስ ደጅ እንዳይደርሰው አለ ምንድን ነው ሲሞቱም እዛ እንዳይቀበሩ ነው ያለ እነዛ ደግሞ ምን አደረጉ ተወጋዦቹ በተመሳሳይ ሁኔታ ስማቸውን ጠሩና ስልጣናቸውን ገፈፉ ከድቁና እስከ ጵጵስና ያሉትም በሙሉ ገፎ አቶ አረጓቸው እነሱ ነው አቡነ ሳሪዎስን አቶ ወልድ ሲሉ እና አቡነ ሳሪዎስ ደግሞ ቡና አብርሃምን ቡነ ጴጥሮስን አቶ አደረጓቸው አቶ ምናምን ብሎ ስማቸው ረስቻለው በተፈጥሮ ስማቸው ድሮ በወጣላቸው ስም እንዲጠሩ አረጉ ማለት ነው ማን ከማን ያንሳል አንተም ከገፈፍክ ኔ ነው አንተም ብታከብረኝ አከብረሃለው ነው አሁን አንዱ ሌላውን የማዋረድ ዝቅ የማድረግ የማቋሸሽ ምንም ጥቅም አይገኝበትም አሁን አሁን እኛ ድሮ የምናከብራቸው እንደ እንደማለ እንደ ምናምን እንድንል አደረገ ለተደራረጉት ግን ፔንፉል ነው የኛውም ያን ክብር ሲገፈው ያመዋል ይሄኛውም ደግሞ እንዲያመው መልሶ ገፈፈው ማን ከማን ያንሳል አይነት ነው የመጣው ማለት ነው እንዲህ አይነት አለመቀባበል እንዲህ አይነት መናናቅ ምንም ትርፍ አይገኝበትም ጥቅም አይገኝበትም ሮጠሽ እዛ ጋር ከመሄድሽ በፊት ሰውየው ማትረፍ ከተቻለ መምከር ከተቻለ በሌላ መንገድ ነገሩ ማቃናት ከተቻለ ያኛውን መምረጥ ይቻል ነበር ማለት ነው አሁን ነጮቹ ያዳበሩት አይነት ክብር አለ አይደለም ይከባበራሉ ሰው መብታት ነኪ መብትሽን አይነካም እኛ ቅርታ መጠየቅ እንኳ አንፈልግም አጥፍተን እንኳ ሰውየው ረግጠ ነው ወይም እንትንብለነው እግሩን በተንተ እግሩ ይናሰበስብም እንዴ ምናምን ነው ምንለው የቅርታ ከማለት ንሱ ሶሪ ነው የሚሉት ማንም ያጥፋ ማንም እንደሱ አይነት ባህል እንኳ አላዳበርንም ያ ደግሞ ምንድነው ወደ ትቢት ካለማቁ ጋር የተያዙ ናቸው እነዚህ ነገሮች እንግዲህ ወደዛ ደረጃ ማህበረሰቡ ማሳደግ ለራስም ማደግ ያስፈልጋል ለዚህ ደግሞ የስነ ምግባር ትምህርት ከኢሌመንተሪ ጀምሮ ከኬጂ ጀምሮ ልጆቹ ማስተማር ያስፈልጋል አሁን ዝም ብለን እኔ በወራ ሰው አይቀየርን የመጣበት ካልቸር አለ የኖረበት ኑሮ አለ እኔ አሁን ስለተቆጣው አሁን ስለተናገርኩ በአንድ ጊዜ አትቀይር ልጆቹ ላይ መስራት ይቻላል አሁን የሥነ ምግባር ሲቪክ ና ኤቲክስ ይላል አንድ መጽሐፍ አለ በኢትዮጵያ ንን ካሪኩለም ኤቲክስ ኤቲክስ የለበትም ስነ ምግባሩ ደግሞ ከልጅነት ጀምሮ እንደሱ እንዲያስብ እያደረግሽ ነው የምታስተካክየው ልጆች ላይ እንፈሲስ ሰጥቶ አይምሯቸውን መቀየር አሁን ሌሎቹ አደጉ የምንላቸው ሀገሮች እንግዲህ መቼም ምሳሌ መውሰዱ ጥሩ ነው ኢትዮጵያ ቅድስት ሀገር ናት ይሉሻል ቅድስትን ብትሆን ደግሞ ከእድገት አንጻር ደግሞ ስላላደገች ስላደጉ ሀገሮች ሪፈረንስ እነሱ መጠቀም ግዴታ ይሆናል ለህፃናት እነሱ ዶክተሮችን በጣም የተማሩትን ነው የሚመደቡት ብዙ አስተማሪ ብዙ አዋቂ የሚፈለገው ገና ለሚቀረጸው ነው እኛ ደግሞ ለልጆች ለህፃናት ኬጂ ለሚማሩት ብዙ ያልተማረ ሰው ነው ስለ ስነ ልቦና የማያውቁ ስለ እድገት የማያውቁ በብዙ ነገር ያልተቃኙ ስለሆነ የልጆቹን አይምሮ አንደኛ መቀየር አይችሉም ሁለተኛ ያደድባሉ የተሰካከለ አይደለም ማለት ነው አሁንም ነገም አትጠብቂም ጀኔሬሽኑ ላይ ካልተሰራ ልጆቹ ላይ ካልተሰራ በሌላ በኩል ደግሞ ልጆቹ ራሳቸው ግራ የተጋቡ ናቸው በተለይ አዲስ አባ ልጆች ሁን ግራ የተጋባ ነው የአዲስ አባ ልጅ አዲስ አባ የሚማር ልጅ ገና ከጂ ሲገባ ከአማርኛ ይልቅ ወይም ከራሱ ቋንቋ ይልቅ በእንግሊዝኛ ነው እንትን ሚለው እንግሊዝኛን ነው እንትን እንዲያደረግ የተሻለ አድርገሽ አይምሮ የምታስቀምጭው ስለዚህ ልጆቹ የት ነው የሚመኙት ገና አሜሪካ ነው የሚመኙት አውሮፓ ነው የሚመኙት አውስትራሊያ ነው የሚመኙት ሳያድጉ ማለት ነው አገራቸውን እየጠሉ እንዲያድጉ የሚደረጉ ልጆች ናቸው በስልጣኔ ምክንያት በትምህርት ምክንያት እየተባለ ስለዚህ ታች ላይ ግራስሩቱ ላይ በዛ ሌቨል ላይ ወይም በዛ ባሉት ላይ ካልተሰራ አሁንም የተሻለ ሰው ሊወጣ አይችልም ወይ እንደ አባቶቻችን ኮንፊደንስ አላቸው እነሱ በአገራቸው በካህላቸው በባህላቸው በምናቸው ይኮራሉ የኛ ደግሞ አሁን በቋንቋውም አይኮራም በባህሉም አይኮራም በምኑም አይኮራም ወይም የተሻለ እውቀትም የለው እንደሱ አይነት ጀኔሬሽን ነው አሁን ያለው ስለዚህ ግራ የተጋባ ነው አሁን ልጆቹን ቀስ በአገልጋዮቹና በመሪዎቹ በትልልቆቹ ሰዎች መካከል የሚታየው ነገር ራሱ እጅግ የሚያሳፍር ነው አንዳንድ ጊዜ እንደው የዘመኑ ወጣት ማለት ይቀለናል አሁን እኔ አንዳንድ እንግዶችን ትልልቅ ሰዎችን ቃለመጠይቅ አድርጌ ፕሮግራሞቹ ሲተላለፉ በአስተያየት መስጫዎች ላይ የሚጻፉት ነገሮች እንደው የፈለገ የአጥፋ ይሄ ሰው የሚናገረውም ነገር ትክክል አይሁን አባት ስለሆነ ትልቅ ስለሆነ ረጅም አመት ስላገለገለ እንኳን እንደው በቃ ዋጥ አይደረግም ወይ እምላቸው አይነት አስተያየቶች ሲጻፉ ደነቃለሁኝ ግን ወጣቶቹን ብቻ ሳይሆን ደግሞ መሪዎቹ ጋር ትልልቆቹ ጋር ስንሄድ ነገ በራሳቸው አይመጣ ይመስል በሌላው ሃይማኖት ላይ የሚሰነዝሩት አስተያየት በሌሎች እምነት ላይ የሚናገሯቸው ጸያፍ ንግግሮችን ሳይ ታዲያ ወጣቱ ከየት ይማራል ላለሁኝ ደግሞ እና እነዚህ ነገሮች ራሱ በሃይማኖቶች መካከል ያሉ ትንኮሳዎች ራሳቸው ወዴት የሚመሩን ይመስሉታል ቄስ ያውኮ ነው አሁን ምንድን ነው የእኛው ጥፋት ነው እኛው የዘራ ነው ዘር ነው የበቀለው ሌላ አይደለም አሁን ወደ ፕሮቴስታንት ውስጥ ስተት ያስታ የእኛ ነቢያት ምናምን አጭበረበሩ ምናምን ለለ ምንም አላጠፉም የዘራ ነው ነው የበቀለው ከየት ይምጣ ምን አረጉ ምን ሰራንባቸው እናንተ ብቻ አላጠፋቸውም እኛ አላስተማርናቸውም ብለን ጥፋቱን እውቅና ሰተነው እነሱን የማረም ስራ ካልሰራን አንችልም በሌላ ሃይማኖት አሁን ኦርቶዶክስ ደግሞ የመጤ ሃይማኖት ከስንዴ ጋር የመጣ ምናምን አራሙቻ ምናምን ይላሉ ከስንዴ ጋር እኳ አልመጣም ስንዴ ወደ ኢትዮጵያ የገባው በደርግ ጊዜ ነው እነሱም ያውቃሉ በኃይለስላሴ ጊዜ ኢትዮጵያ ጥጋብ ነው ካለስላሴ በፊትም ብዙ ረሀብ የለም በእርግጥ የወሎ ረሀብ በኃይለስላሴ ጊዜ ተከስቷል ቢሆንም ግን ያንም የመጣ የተለየ እርዳታ የለም ወይም ፕሮቴስታንቱ ያመጣው የለም ስንዴ መጣ በ1976 እና 77ቱ የወሎ የትግራይ ረሃብ ጊዜ ነው ስንዴውን ደግሞ ፕሮቴስታንቱ ሃይማኖት እንዲሰጥ የተደረገበት ምክንያት አውሮፓ አሜሪካ ና አውስትራሊያ ና ካናዳ እርዳታውን ለደርግ መንግስት አንሰጥም እሱ ኮሚኒስት ነው ራሻን የራሻ ሪዮት አለም ነው የሚከተለው ራሻ ደግሞ ጠላታችን ናት ሁለት ጎራ ነበር አለም በዛን ዘመን ስለዚህ አንሰጥም እርዳታ እንሰጣቸዋለን ግን ለቤተ ነው የምንሰጠው አሉ አገራቱ ራሱ ቤተ እምነቶቹ ብቻ ሳይሆን እዛ ያሉ የእኛ ቤተ እምነቶች ሳይሆኑ ሀገሩ ራሱ ልብስ ምንሰጣለን ለነዚህ ረሀብተኛ ግን በቤተ ክርስቲያን በኩል እንዲደርስልን ነው የንፈልገው ራሸ ማን ነው ደርግ ማምን አንፈልግም አሉ እሺ አለ ደርግ ፈቀደ በቤተ በኩል መጣ በተለይ አውሮፓና አሜሪካ አውስትራሊያ ካናዳ ኦርቶዶክስ ስለሌለች ያለው ፕሮቴስታንት ስለሆነ በፕሮቴስታንት እምነት ተራድኦ በኩል ተቋቁሞ እንዲገባ ተደረገ ይሄን ደግሞ ማን ነው የሚሰጠው የፕሮቴስታንቱ መኪና አርማ ለጥፎ የኢትዮጵያ ወንጌላዊት መካና የሱስ ምናምን ካቶሊክም ነበረ ሲአርዲም ነበረ እንደሱ እየተባለ ሲሰጥ የሆኑ ጊዜ ላይ የሆኑ ቄሶች እንግዲህ እናሳፈጠሩ ከስንዴ ጋር ከመጣ ከሰልባጅ ጋር መጣ ከምናምን ጋር የመጣ ማለት ጀመሩ መጤ ማለት ያልመጣ የትኛው ሃይማኖት ነው ኢትዮጵያ ውስጥ ያልመጣ ኮ የለ መጥቶ ነው በአል ነጃሺ የሚባለው ንጉስ ተቀብሎ አውቅሮ አካባቢ በነበረው እንትን ላይ አሰፈሯቸው ከዛ ተስፋፋ ነው አይደለም ታሪኩም ራሱ በኢትዮጵያ ኦርቶዶክስ ታሪክም ደግሞ ቀድሞ ቀደም ሲል የአይሁድ እምነት ገባ እሱን ተከትላ ያለች ኋላ ደግሞ በሁለቱ የግብፅ ወጣቶች አማካኝነት በና አቡነ ሰላም አማካኝነት ክርስትና መጣ ከዛ ተቀበልን ነው አይደል ትምህርቱም ራሱ ታሪኩም ይሄ እኮ ነው የሚናገረው ሁሉም መቶ እኮ ነው ያል አለ እና ቀድሞ በመጣና ኋላ በመጣ ካልሆነ በስተቀር አንድ ጊዜ በአገልግሎት ላይ እንደሱ ገጥሞኛል እኔ የተወለድኩበት ሀገር ላይ ምን ተፈጠረ አንደኛ ዘመድ ናቸው ቄስ አሉ ተነሱና ያነ ኢህአዴግ ምንድን ነው የሚለው የህዝብ ውሳኔ የሚለው ነገር አለ ህግ ስላልተቋቋመ ፍርድ ቤትም ምንም ስለሌለ ህዝብ በብዛት ያለው ነገር እጃውጡ ይባላል ህዝብ ያለውን ነገር ነው እርምጃ የሚወስደው እስቲ ህዝብ ያለውን እናደረጋለን ምንድን ነው የምትሉ ሲባል እጃወጡና የድሮ ቃልቻ ልቻ ይመለስልን አሉ አንድ ከኔ ጋር የተማረ አንድ ጋር ኮርሳ ባጫ የሚባል ልጅ አለ ቃሉ የንቦ የሚባል የዛ መሪ ሆነ ቀጥሎ ቄሱ ብድግ አሉና እኛ ደግሞ የምንፈልገው አሉ ያኔ እዛ ጋ የነበረው አቶ ፈቃዱ ሶቦቃ የሚባል የአዲስ አበባ ፖሊስ ኮሚሽነር ነበረ ኋላ ምናልባት እየሰማኝ ካለ ያስታውሳል ድንገት አጋጣሚ ከሰማ ማለት ነው እና እሱ ነበረ ታጋይ ነው የወታደር ልብስ ለብሷል ክላሹን አንግቧል እያወያያቸው ነው ሜዳ ላይ ሰብስቧቸው ቄሱ ተነሱና መጤዎች ከሀገራችን እንዲመጡ እንፈልጋለን ሲል ህዝቡ ብሎ አጨበጨበ ጥቂት ነው እንግዲህ ገና የምትጨዎች ቁጥር ምናልባት ሀያ ሰላሳ ብንሆን ነው እኔ ከሌላ ከተማ ነው ወደዛ ሄድኩት ከዛ አንድ ጫርቦሳ የሚባል ሰው በጣም ደሀ ገበሬ ነው ግን በጣም ዋይስ ሰው ነው ጫርቦሳ ደግሞ እጃ ወጣ እሺ አንተ ሲባል አሁን አባተ ያሉትን እኔ ሀሳቡን ተቀብያለሁ አለ መጤ ሃይማኖት እንዲወጣ የተባለው ግን አወጣቱ እንዳመጣጣቸው መሆን አለበታል ቀድሞ የመጣው ቀድሞ ይውጣ ኋላ የመጣው ተከትሎ ይውጣ አለ እሱ ደግሞ ቀድሞ የመጣው ማን ነው ሲሉ ቀድሞ የወጣ ኦርቶዶክስ ነው አለ እኛ ድሮ በኦሮሞ ባህላዊ ሃይማኖት ነው ምናምነው ኦርቶዶክስ ይውጣልን ቀጥሎ ደግሞ እነዚህ ምስዮኖች ይውጡ አለ ሱ ዛ በቃ እንደገና ሌላ ጩኸት ከዛ ቄሱ ተነስተው አይ ያልኩት እንደዚህ አይደለም ስለዚህ አይ እነሱ ቢቀመጡኛ የምንቀመጥ አሉ እና አረሙ ማለት ነው እና ይሄ ቀድሞ የወጣ በሆነ ቀድሞ በመጣ ካልሆነ በስተቀር ያልመጣ የለም ነው አሁን ይሄ ኦሮሚያ ውስጥ የሆነ ነው መኮ የሚባል ከተማ ላይ እኔ የተወለድኩበት አገር ላይ የተፈጠረ ነገር ነው ወደ ኢትዮጵያን ስታመጪው ደግሞ ወደ ትልቁ ሀገራችን ስታመጪው ወደ ኢትዮጵያ ቀድሞ የመጣ ሃይማኖት ካልተባለ በስተቀር ያልመጣ ሃይማኖት የለም ኔቲቭ የድሮ ነበር ሃይማኖት ከተባለ እዚህ ኦሮሚያ አካባቢ ከሆነ ዋቄ ፈታ የሚባል የድሮ ሃይማኖት ነው እሱ ደግሞ አሁን ዶምኔት ተደርገው በክርስትናም በስልምናም እንዳሁም የለም የት ቦታም እንደሚመለክም አይታወቅም ከቅርብ ጊዜ ወዲህ ነው እንዳም ፈታዎች ትንሽ እያንሰራሩ ያሉት ይባላል እኔ አይቼ አላቅም እስካሁን ቦታውንም የት ቦታ እንደሚያመልኩ ምናምንም አላየውም አልገጠመኝም ይሄ መጤ ምናምን ብሎ መፈራረጁ ምንም ጥቅም የለውም ትርፍ የለውም መልሳለን ማለት ነው ስንዴ ጋር መጣ ለሚለው ስንዴ ጋር አልመጣም ስንዴ እውነትም አከፋፍለናል ያከፋፈልነው ደግሞ ለወሎ ረሃብ ጊዜ ነው ለትግራይ ረሃብ ጊዜ ነው ትግራይና ወሎ ውስጥ ደግሞ ጴንጤ አልነበረም የሰጠነው ለኦርቶዶክስና ለሙስሊም ነው እነሱ እኛ የሰጠነውን ስንዴ በልተው ነው የሰደቡ መልሰው የምንሰጣችውን አይነት ስድብ ካልሆነ በስተቀር እኛ ደቡብ አልወሰንም ደቡብ የለማ ነው ሃይማኖቱ ደቡብ ላይ ነው ያለው በዛን ጊዜ እነሱ ስድቡ የጀመሩበት ጊዜ ላይ ምራብ ኢትዮጵያ ላይ ነው የነበረው ምራብ ኢትዮጵያ በጣም የለማ ነው እስካሁንም ምራብና ደቡብ ኢትዮጵያ ተርቦ እርዳታ ተሰጥቶ አይታወቅም በእኔ ድሜ እንግዲህ ሁን አምሳ ምናምን አመት አላየሁም ማለት ነው በታሪክም አልሰማውም ማለት ነው ስለዚህ ስንዴውን የሰጠ ነው ላይ ነው ተሳዳቢዎቹ ጋር ከበሉ በኋላ በላሉንም አቀባበሉንም አወሳደዱንም በደንብ ያዩት እነሱ ስለሆኑ መልሶ ሰደቡን ብለን ነው መልስ የምንሰጠው መልስ ለመሰዳደብ ካልሆነ በስተቀር አሁን ይሄንን ስናገር ደስ አይላቸው እንጀራችንን በልቶ እንጀራይን በልቶ ተረከዙን በእኔ ላ አነሳ መጽሐፉ እንደሚለው እንጀራችንን በልተው ስንዲያችንን ወስደው ሰልባጃችንን ለብሰው ሰደቡን ስንላቸው ይደብራቸዋል አይመቻቸውም ማለት ነው ጥሩ ስሜት አይሰማቸው ለነሱ እንደ ስድብ ነው እነሱ አሉን እኛም መልስ ሰጣን ይሄ ጥቅም የለው ይሄም መተው መከባበር እኛ እናከብራቸዋል እነሱም ያክብሩን መጤ ሃይማኖት በቀደም የመጣ አሁን ራሱ ብለዋል አቡነ ጴጥሮስ የሚባሉ የኦርቶዶክሱ ሲኖዶስ ዋና ጻፊ በቀደም በቀደም ራሱ ከዮናታን ጋር ዮናታን በፈጠረው ችግር ምክንያት ወጥተው ሲናገሩ ምናሉ እነዚህ ኮ አሁን ፕሮቴስታንት የተባለው በአፄ ኃይለስላሴ ዘመነ መንግስት አሉ በአፄ ኃይለስላሴ ወደ ዳር ወደ ደቡብና ወደ ምዳቤ ላካቸው ተምረው በጊዜ ብዛት መጥተው አሁን ስልጣን ላይ ምንም ላይ ሲቆናጠጡ ነው ኢትዮጵያ ኦርቶዶክስን ናቁ አሉ የእኛ ነበረ አሁን እነዚህ ቅርብ አዲስ ዜጋ ኮ ከውጭ አልመጣም እኛው ነን ሃይማኖታችንን መቀየር መብታችን ነው እንደ መብት እንደሌላቸው አድርገው ይሄን የሚናገሩት ይሄ ነገር ካልቆመ እኛም አናቆምም እኛም እንናገራል ምን ይሆናል አለመከባበር ይፈጠራል ማለት ነው ስለዚህ ማክበር ከፈለግሽ መከበር ከፈለግሽ ማክበር ነው ሌላውን ሰው ሌላው መስደብ እኮ ስደበኝ ማለት ነው አቃለኝ ማለት ነው አባ ገብርሃና አሉት የሚባል ተረት አለ ድሮ እና ባለቤታቸውን ማዘንጊያ ዛምቤ ትሳት አለ አሉ ይባላል እና እዚህ ጋም አለ ማለት አቅተው ስለዚህ እንዳይባሉ ከፈለጉ መከባበር በሃይማኖት ደረጃ እስልምና ሁራሱን አስከብሯል ድሮ እስልምና ከፍተኛ ንቀት የነበረበት አንዱ ሃይማኖት ነው ቀጥሎ አሁን ፕሮቴስታንት ነው ፕሮቴስታንትም ራሱን እያስከበረ ነው የሚሄደው ያን ከምናደረግ የሚንቁ ሰዎች ቢተውስ አገር የነሱ ብቻ የሚመስላቸው ሰዎች ቢተውስ ብንከባበርስ አንድ አገር ውስጥ እስከኖርን ድረስ አብረን መለያየት እስካልቻለን ድረስ ከነሱ መሃል ልጃቸው እኮ ሊሆን ይችላል ልጃቸው ጴንጤ ሊሆን ይችላል ምን ያደረጋሉ የቤተሰባቸው ነው አንዳንዱ የቄስ ቤተሰብ ጴንጤ ሆኗል አንዳንዱ ከእስልምና የሼኪ ልጁ ጌታን ተቀብሏል አሁን መከባበር እንጂ ያን ማቋሸሹ ምንም ጥቅም አያመጣም ከድር አስወግዷቸው ከእንትን አድርጓቸው ሲባል የነበረበት ዘመን እኳ አሁን ያ ዘመን ተቀይሯል እና አሁንም ያን መቅረፍ ያስፈልጋል ከትላልቅ አባቶች ደግሞ የበለጠ ይጠበቃል አሁን እነሱ የኦርቶዶክስ ጳጳሳት ትላልቆቹ አሁን አቡነ ኤርሚያስ ባለፈው በዮናታን ላይ ተናደው ይሄ አራሙቻ ከየትም እየመጣ መጤ አምጥቶ ይደፋብናል እንደ ምናምን አሉ እንደ አባት ያው ደስ ይልሻለ ሲቆጡ ምናምን ግን ቃላቶቹ ትክክል አይደሉ እሳቸው አሁን በዚህ እድሜ ይሄንኛ ማስተማር የለባቸው መባረክ ነው ያለባቸው መጽሐፉ የሚለው ደግሞ የሚሰድቡህን የሚረግሙህን መርቅ ነው የሚለው ለሚያሳድድ ጸልይ ነው የሚለው ሃይማኖት ሰዎች ከሆኑ እንደሱ ነው መደረግ ያለበት እና ከነሱ ይህን ነው መማር ያለብን ከአቡነ ጴጥሮስም ያንን ነው መማር የነበረብን እሳቸው ግን ምንድነው ነው የኃይለስላሴ ዘመን ጃኖይ ናቸው እነዚህን ያመጡብን አይነት ነው ጃኖይ ኮ ከኢትዮጵያ ተሰደው አምስቱን የስደት ዓመት በእንግሊዝ ሀገር በሪፎርምድ ቤተክርስቲያን በእኛ ቤተክርስቲያን ማለት ነው በዌስት ሚኒስተርስ ቸርች ነው አምስት ዓመት ያመለኩት ያነ የኢትዮጵያ ኦርቶዶክስ ሂዳ ቸርች ተክላላቸው ሃይማኖታቸውን አላስቀጠለችላቸው ሁልጊዜ አቶ ማኑዌል አብርሃ እሳቸው እዛ ስለነበሩ እሳቸው ነበር ቸርች የሚወስዷቸው ያንን አይተው መጥተው ነው ጃኖ እንኳ ያንን አይተው መጥተው እነዚህ ሰዎች ለስልጣኔም ጥሩ ነው ለትምህርትም ጥሩ ነው ይግቡ ነጮቹ ብሎ ነጮቹን አስገብተው ጠረፍ ጠረፍ ላይ ያሉትን ያኔ ኮንትሮል ሊያደርጉ ያልቻሉትን ማስተዳደር ያልቻሉ ቦታዎችን ላይ ሚሽነሪዎቹ ሰጡ ሚሽነሪዎቹ ቀይረው እንዳውም ከዛ መጣው አገር መሪዎች ሆኑ ጠቅላላ በቃለ ህይወት ኢሳይ ሚሽነሪ የገባበት ትምርት ቤቶችን አቋቋሙ እና አይላ ማርያም አይነቱ ተቅላይ ሚኒስቴር ከዛ ወጣ በዚህ በኩል የፕሪስፒተር ሚሽነሪዎች ወደ ደምብ ዶሎ ጃኖይናቸው ከ ከጃኖይ በፊት ነው እንዳውም ንግስ ዘውዲቱ ጊዜ ነው ተለምነው በ1909 ወደ ኢትዮጵያ እንዲገቡ የተደረጉት እነሱ ደግሞ መተው ዛ አስተማሩ እንደነ ዶክተር ነጋሶ አገር የሚመስሉ የአገር ፕሬዚደንቶች እነሱ በቋቋሙት ትምህርት ቤት ተምረው መተው አገር መሩ አድዋ ላይ የስዊድን ሚሽነሪዎች አድዋ ላይ ንግሥት ሳባን ትምህርት ቤት ሰሩ እንደነ መለስ ዜናዊ አይነት ከዛ ወጥተው መጥተው አገር መሩ እጃኖይም በብዙ መንገድ ረዷቸው በስደት ጊዜ ረዷቸው ምን አጠፉ አሁን እነሱ እኛ ካልኖርን ብቻ የሚል አይነት ህሳቤ እነሱ ዋና የአገር ባለቤት ሌላው ደግሞ መጤ ምናምን አድርገው ካሉ መከባበር ከሌለ ፈውስ የለም አሁንም ምድሪቱ ላይ ምድሪቱ ላይ ፈውስ እንዲመጣ ከሃይማኖቶቹ ቁንጮች ነው ፈውስ መምጣት ያለበት ከኦርቶዶክስ ከእስልምናው እንደገና ከወንጌል አማኙ ከዚህ ፈውስ ሲሄድ ስር ያለው ይፈወሳል በቃ ልጆቹን እኮ ስድብ ያስተማር ናቸው እኛ ነን አባት ይሄ መጤ ይሄ ከስንዴ ጋር የመጣ ከሰልባጅ ጋር እያመጣ የተባለ ከቤተ ክርስቲያን ሆርን ስፒከር እየሰማ የሚሄድ ወጣት እንዴት አድርጎ ነው የሚያከብርሽ ፌስቡክ ላይ ጻፍ ስትዩ ሌላ የተሻለ ስድብ ምን ልበል ነው ደግሞ ከሳቸው የተሻለ እንዴት አርገን ከርዱን ልበጥስ ነው የሚለው እንጂ የተሻለ ከሆነ እያስተማርን አይደለንም አይባልም ረልጆች አይባልም ቢሉ ልጆቹ ራሳቸው ይደነግጣሉ ቄሱ በስፒከር ሲሳደብ መንገድ ላይ ስታልፊ ትሰሚያለሽ ይሄ መጤ መናፍቅ ምናምን ሲባል መናፍቅ ማን ነው መናፍቅ እኛ ምንላለን መባባሉ ምን ጥቅም አለው ብለን ነው እንጂ ማን ነው መናፍቅ ማለት መናፍቅ ማለት እኮ ያጎደለ ትምህርቱ ላይ መጽሐፉ ላይ የጨመረ ማለት ነው እነሱ እኛን ያጎደለ ወይም የጨመረ ብለው ነው እኛም ደግሞ ያጎደሉ ወይም መጽሐፍ ቅዱስ ውስጥ የሌለ የጨመሩ መናፍቆች እንላለን እኛም ምን ጥቅም አለው አሁን ለመሰዳደብ እኮ ሽልማት አያሰጥም ዋናው ተከባብረው እነሱ ይህንን ያስተምራሉ እኛ እንደዚህ እንዳለን በዚህ ምክንያት ይህን አናምንም እኛ እነሱም በዚህ ምክንያት ይሄን አምኑም ቢባባል ግን መከባበር ይኖራል ምድርቱ ላይ ሃይማኖቱ ጋ የተበላሸው ሃይማኖቱ ጋ ያለው ስድብ ቢወርድና በፌስቡክ ቢሰዳደቡ ልጆቹን ትንቢሉ አሁን አሁን ደግሞ የባስባቸው ነው የተፈጠሩት አሁን ያሉ ልጆች ባለፈው ነው አንድ ነገር ስናገር አምስት ሺህ የፌስቡክ ሰራዊት የተባለው በሙሉ ን ሰደበኝ ምንድን ነው ምንም አይጠቀሙም ግን የለመድ ነው ነው እኛም የሰማ ነው ስንሳደበ ኖር ከአባቶቻችን የሰማን ማለት ነው መጤዎችና ሰልባጅና ስንዴ እያሉ ካሉት ተማር ነው እነዚህ ደግሞ ከኛ የተማሩ ዮናታን ደግሞ ስድብ እያስተማሩ ያሉት ከኛ የተማሩትን ከበፊቶቹ የተማሩትን ነው ትውልዱ እንደሱ ነው እየተበላሸ ያለው ስለዚህ ይህን ትውልድ እንዳሁን የአንድ ነገር አሰብኩ ወደዚህ ወደ ሀረር ስትይ ደነገጥኩ የመጀመሪያ ጊዜ እናት ምናምን የሚባል አይነት ስድቦች አሉ ወደዛ ምን አሰብኩ እኔ ዶክተር አብይ ልክ መጀመሪያ ወደ ስልጣን እንደመጣ ከኢትዮጵያ ውስጥ የመጀመሪያ ይህን ስድብ ነው ቢያጠፋ ደስ የሚለኝ ባገኘው ይሄን ነገረዋለሁ አልኩኝ ምንም ምንትን ያለ ቅድመ ሁኔታ ህግ ላይ ተጽፏል ስድብ ወንጀል እንደሆነ ያለ ቅድመ ሁኔታ እንዲህ ብሎ የሚሳደብ ኢትዮጵያ ውስጥ ከተገኘ በተገኘበት ተይዞ እስር ቤት እንዲገባ ብሎ አንድ ቢናገር ይሄ ስድብ ከኢትዮጵያ ውስጥ ይጠፋል ብዬ ያሰብኩ የራሴ ነው አትሊስት ስነ ምግባር ለማስተማር እንግዲህ እየተማረ አሁን ከሀረር ወደ መሀል ሀገር መጥቶ ወደ ሰሜን ኢትዮጵያ ድሮ አይባልም ነበር ሰው በዛ ምክንያት ሰው የገደለ ሰው አለ አሉ እናት እንደዚህ ሲል እናቴን ሙሉክ ብሎ ገሎ ሀረር ሲሄድ ጠቅላላ ሀረር በሙሉ ይሳደባል እሱ ሸሸው ብሎ ገዳይ ጠፋ እንጂ እዚ ሟች ብዙ ነው አላ እና አሁን ደግሞ ወደ ላይም ተዛምቷል እንደዚህ አይነቶቹን ስነ ምግባር አንድ ሁለት ደግሞ መንገድ ላይ ቆሞ ሴት ልጆች የሚላከፉ አሉ አደለ እነሱ ያለ ቅድመ ሁኔታ ልክ አውጭ ሀገር ኮማንም ብትሽን ልክ እንደዚህ የማስከበር ይ በፖሊስ በምናምን በፍርድ ቤት ሳይሆን ሲያደርግ የተገኘ ያለምንም ምስክርነት ይገባል ቢባል ይጠፋል ከኢትዮጵያ ውስጥ እነዚህ ነገሮች የሰው መብት መንካትና በስድም መንካትና ሴት ልጆችን በዛ መልክ ማሸማቀቁ ይጠፋ ነበር ይሄንን መንግስት ነው የሚያደርገው መንግስትም ቢያደርግ ሃይማኖት መሪዎችም እዛ ላይ ብንሰራ እንደ ልማድ እንደ ባህል አድርገን ባንይዘው ከፍተኛ ለውጥ ምድሪቱ ላይ እናመጣለን የሚል ነገር ነው ያለኝ አንድ ሰው ምን አለ ሁላችንም ከውጭ ነው የተቀበል ነው ግን የእኔ ፈረንጅ ከአንተ ፈረንጅ ይበልጣል ካልሆነ በስተቀር የሚያጣላን ነገር የለም ማለት እውነት ነው የተቀበልንበት ጊዜና የተቀበልንበት ቦታ ይለያይ ይሆናል እንጂ እርስ እንዳሉት ከዚህ የበቀለ ከዚህ ያገኘሁት የምንለው ነገር ያለም የዘመን እርዝማኔ ነው የሚለየው ሁሉንም የመጨረሻ መልእክት ካሉት ያስተላልፉና እንጨርስ እንግዲህ መጨረሻ ምልክቴ ምንድን ነው የሚጠቅመን ሰላም ነው የሚጠቅመን አንድነት ነው የሚጠቅመን የተለያየ አይነት እርስ በእርሳችሁ መሀል ያለው ነገር ወደ ጸብ እንዳያመራ ወደ ግጭት እንዳያመራ አገሪቱ እንዳት አገር ሲኖር ነው ሃይማኖትም የሚኖረው አገር ሲኖር ነው ቤተክርስቲያን መሳለ ምናምን የሚኖረው ሰላም ከሌለና አገር ከሌለ መሳለሚያውን ቦታ ይጠፋል ማምለኪያውን ቦታ ይጠፋል ስለዚህ ወደ ረብሻ ተቀይሮ አገር የሚያጠፋ ነገር እንዳይሆን በዛ በኩል ያላችሁ ምዕመናን መሪዎች ጳጳሳት ጥንቃቄ ብታደርጉ ህዝቡንም ላልሆነ መጥፎ ባትጠሩ ጥሩ ነው በረብሻ በጥላቻ በፌስቡክ በዘመቻ በምናምን በዩቱብ እና በሚዲያዎች እንተመዘዛለን ብላችሁ የምታስቡም ላይ ስለሚችል መተው ጥሩ ነው ጥሩ ነገር ላይ መስራቱ ጥሩ ነው ሰላም መፈለጉ ጥሩ ነው የተፈጠረው ግጭት ላይ ተነጋግሮ እርቅ ማውረድ ንብረትን በተመለከተ በፍታቤር መፍታት ጥሩ ነው የሚሉ መልክቶች አሉኝ ያ ቢሆን እንዳጠቃ ላይ ደግሞ የሃይማኖት መሪዎች የተለያየ እምነት የምንከተል ሁላችንም በአንድ ሀገር ውስጥ ስለምንኖር ተከባብረን ተስማምተን በፍቅር አንድ ላይ ብንኖር ለምድሪቱ ጠቃሚ ነው ልማት ላይ ብናተኩር ለውጥ ላይ ብናተኩር አንዳንዶቻችን እድሜያችንን አገባደናል ግን ለልጆቹ ብናስብላቸው የማትሆን አገር የማትረባ አገር ያላደገች አገር በረብሸና በአመፃ የተሞላች አገር ለትውልድ ባናስረክብ የተሻለ አገር ብናስረክብ ጥሩ ነው ባካቸው ስለዚህ ወደ መልካም ነገር እንመለስ መንግስትም ደግሞ ስራውን እንዲሰራ ልማት እንዲሰራ የቤት ስራ ባንፈጥርበት የሚል ነው ሁሉ ጊዜ ያለኝ ድሮ መለስ ሲመሩ ደግፍ ነበር ለምንድን ነው ምደግፈው የቤት ስራ እንፍጠርባቸው የቤት ስራ ከፈጠርንባቸው ልማት አይሰሩም ያንን ስልጣናቸውን ፕሮቴክት ለማድረግ ሲሉ ሁሉን እርግፍ ያደረጉና ወደ ሌላ ነው የሚገቡት ስለዚህ አንረብሻቸው ስ አትሊስ ትንሽ ልማት ትንሽ ለውጥ እንዲያመጡልን እላለሁ አሁንም ያው ነው ተመሳሳይ ነው መንግስትን እንደግፋለ መንግስት አልባነትን እኔ ያልደግፍም ያለው መንግስት ስንደግፍ ለምንድን ነው ልማት እንዲሰሩ ረፍት ብንሰጣቸው አገር እንዲቀይሩ ረፍት ብንሰጣቸው ከሰሜኑ ጦርነት ሲያልፉ ደግሞ የሃይማኖት ጦርነት እዚህ ማስነሳቱ ጥቅም የለውም እናሳርፍና ስራ ለውጥ ላይ አንዱ የኢኮኖሚ ችግር ነው የሪሶርስ ችግር ነው ትንሽ ሪሶርስ ስላለች እዛ ላይ ነው የምንጣላው ሪሶርሱ እንዲበዛ ደግሞ መስራት ያስፈልጋል ልማታዊ አማኝ መሆን ያስፈልጋል ልማታዊ መንግስት ብቻ አይደለም ልማት እንዲሆንል በረከት እንዲሆንል ሰላምን መፈለግ ጥሩ ነው ያለ ሰላም ደግሞ መልማት አይቻልም የሚል ነው እግዚአብሔር ይባርካችሁ በጣም አመሰግናለሁ የተወረዳችሁ ተመልካቾቻችን ከቄስ ግርማ ዘውዴ ጋር የነበረኝ ቆይታ ይህንን ይመስል ነበረ በሌላ እንግዳ ድጋሚ ጠብቃችኋለሁ ትግስት እጅጉ ነበርኩኝ አዘጋጇ መልካም ጊዜ